ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንግዲህ ዛሬ በሰፊው እንደ ሰበር ዜና ሲዘዋወር የነበረ የቀድሞውን የትግራይ መሪ የሆኑትን ዶክተር ደብረጽዮን የሚመለከት መረጃ አለ። የደብረጽዮንን መረጃ ከማቅረቤ በፊት አንድ በጣም ልብ የሚነካ ተያያዥ ሌላ መረጃ ወደ አዋሳ ተሰምቷል። እሱ ልንገራችሁና በማስከተል የዶክተር ደብረጽዮን መረጃ አቀርብላችኋለሁ። አንድ በጣም አሳዛኝ ነገር እንደዚሁ አዋሳ ላይ ተከስቷል። ተማሪ ፌቨን ዳዊት የምትባል የ16 ዓመት ወጣት ልጅ ከጠፋች ከአራት ቀን በኋላ አስክሬኗ በሐዋሳ ሐይቅ ላይ ተገኝቷል። ታሪኩ እንደዚህ ነው። ፌቨን እና ጓደኛዋ ትዕግስት ዘውትር እንደሚያደርጉት ሐዋሳ ሐይቅ ዳርቻ ላይ እየተዝናኑ ነበር። በድንገት ሁለት ወጣቶች ካልተቀላቀልናቸው ብለው አብረዋቸው ይሆናሉ። ጥቂት ደቂቃዎች አብረዋቸው ከቆዩ በኋላ በጀልባ ሐይቅ ላይ እንዝናና የሚል ጥያቄን ወጣቶቹ ያነሳሉ። ሁለቱ ታዳጊ ሴቶች አለመፈለጋቸውን ቢገልጹም የወጣቶቹ ጉትጎታ የሚቻል ስላልነበረ በመጨረሻ እሺ ለማለት ይገደዳሉ። ጓደኛዋ ትዕግስት እንደምትለው የታዳጊ ሴቶቹ ቀጣይ ፈተና የነበረው የጀልባ ጉዞ ለየብቻ ነው የሚል ትዕዛዝ አዘል መመሪያ ከወንዶቹ ሲመጣ ነው። ብዙም ማታስቡ ተከታትለን ስለምንሄድ የሚል የማሳመኛ ቃል ሲደጋገም በመጨረሻ እነዚህ ሁለት ሴቶች ይስማሙና ጉዞ ይጀምራሉ። አላማቸው ሁለቱን ታዳጊ ሴቶች መነጠል እንጂ መዝናናት ስላልነበረ አንደኛው ወጣት ፌቨንን ይዞ ጉዞ ይጀምራል። ጥቂት እንደተጓዙ ፌቨን የእነ ትዕግስት ጀልባ መመልከት ስላልቻለች ከወዴት ናቸው የሚል ተደጋጋሚ ስልክ ጥሪ ለጓደኛዋ ታደርጋለች። ከቆይታ በኋላ የት ናቸው የሚል ጥያቄ ሳይሆን ለጓደኛዋ የድረሽልኝ መማጸኛ መልእክት መላክ ጀመረች። ቀጣዩ ስልክ ጥሪ ግን ነገሮችን የቀየረ ነበር። አሳዛኙ ሁኔታ ግን ፌቨን ከሐይቁ ሰምታለች። ወጣቶቹም ከአካባቢው ተሰውረዋል። ከአራት አስጨናቂ ቀናት በኋላ ቤተሰብ የ16 ዓመት ልጃቸውን አስክሬን ተረክበዋል ይላል ዘገባው። የፌቨን አስክሬን ሲገኝ እጇ መጠምዘዙን፣ አይኗን በቦክስ የመመታት ምልክት እንደነበረበት በቦታው ቤተሰቦቿ ይናገራሉ። ሁለቱም ወጣቶች ፖሊስ በቁጥጥር ስር አውሎ ምርመራ እያደረገ ይገኛል። ህይወትን አይታልጠገበችው የ16 ዓመቷ ፌቨን ቤተሰቦቿ ፈጣሪ እውነቱን ያሳየን ሲሉ ፍትህ እያሉ ይጮ ይገኛሉ ይላል ዘገባው። ዘገባውን ያገኘ ነው ከጋዜጠኛ አዳነ አረጋ ላይ ነው። ምስሉ ላይ እንደምትመለከቱት ለፌቨን ዳዊት የማስታወሻ የሻማ ማብራት ስነ ስርዓት ተደርጓል በሐዋሳ ከተማ ማለት ነው። ተወልዳ ያደገችው እዛው ሐዋሳ ነው። እንግዲህ እንደዚህ በቀል የጀመረ ነገር እቺን ወጣት ገና ሮጣል ተገበችን ልጅ ህይወቷን አሳጥቷታል። ኢትዮጵያ ውስጥ እንግዲህ ከቅርብ ጊዜ ወዲህ በጣም ወንጀሎች እየተስፋፉ ነው። እንደምታስተውሱት በጥቁር አንበሳ እንደዚሁ ሃይማኖት በዳዳን እንደዚሁ ወቅቱ የገደለ አንድ ወጣት እስከዛሬ ድረስ እስከ ትላንትናው ድረስ ፍርድ አላገኙም። ቤተሰቦቿ እስካሁን እንግዲህ ፍርድ ቤት ተመላለሱ ይገኛሉ። ዶክተር ደብረጽዮን መሞቱ ተነገረ ይላል። በእንደርታ አካባቢ ወረዳው ወንበርታ ልዩ ቦቶ አዲራ አካባቢ ከአምስት ቀን በፊት በተደረገ የመከላከያ ሰራዊታችን ከፍተኛ የማጥቃት ዘመቻ በጥይት ቆስሎ ወደ ሐይቅ ምስል በሻምበል ኢያሱ ብርሃነ ቤት ለጥቂት ሰዓታት አርፎ ወደ ደጋአሙ ለሕክምና ለመውሰድ የተደረገው ሙከራ ባለመሳካቱ በኮማንደር ኢሽቤት መሞቱ ጋዜጠኛ አርአያ ከአካባቢው በደረሰው የተለያዩ መረጃዎች ሊያረጋግጥ መቻሉ ታውቋል። ደብረጽዮን አንገቱ ተቆርጦ በማርያም ቤተክርስቲያን የቀረው አካሉ በሚካኤል ቤተክርስቲያን ተቀብሯል ይላል።
የዲያስፖራው ጁንታ ለድርድርና አሜሪካኖችን ለማግባባት የደጽን ምስልና ድምጽ በተደጋጋሚ ቢጠይቅም ምንም ምላሽ ባለማግኘቱ ትግሉን ጄኔራል ጻድቃን ገብረተንሳይ እንዲመራው በመግባባት ላይ ተደርሷል ይላል። የደብረጽዮን መሞት ለሞራል ሲባል በከፍተኛ ሚስጥር እንዲያዝ ተወስኗል ይላል። እንግዲህ በአሁን ሰዓት ለድርድር ከመንግስት ጋር ይቀርባሉ ተብሎ ወይ ደግሞ አሜሪካ መንግስት አደራድራቸዋለሁ ብላ ያሰበችው የኢትዮጵያ መንግስትና የቲፒኤልኤፍን ፓርቲ ነበር። መረጃው እንደሚለው እንግዲህ ዶክተር ደብረጽዮን በህይወት እንደሌሉና ሌላ ሰው በመተካቸው እንዳለ እሱም ጄኔራል ጻድቃን ገብረተንሳይ እንደሆነ ተነግሯል ማለት ነው። እንግዲህ በተደጋጋሚ ዶክተር ደብረጽዮን ተገድለዋል በህይወት አሉ ሲባል ነበረ። ይሄኛው መረጃ ግን ከሌሎቹ የሚለየው ትንሽ ጠንከር ይላል። ለምን ሰሞኑን በተደጋጋሚ ጌታቸው ረዳ ነው ሲታይ ነበረው ብዙ የቲፒኤልኤፍ ደጋፊዎች መሪያቸው ዶክተር ደብረጽዮን በቪዲዮ ቀርቦ ማብራሪያ እንዲሰጥ ሲጠብቁ ነበር። እስካሁን ምንም ነገር የለም። እንግዲህ በአሁኑ መረጃ መሰረት በህይወት የለም የሚለው መረጃ እየተጠናከረ መምጣቱን ያሳያል። እንግዲህ ነፍስ ይማር ነው የምንለው ለሁሉም። የአሁኑ መረጃችን ይህን ይመስላል። አዲስ አበቶች ነን። ሼር ሰብስክራይብ በማድረግ የኛ ቤተሰብ ሆኑ። ደግሜ እስከማገኛችሁ ድረስ በጤና በሰላም ቆዩልኝ። ጤና ይስጥልኝ።